ኢትዮጵያውያን ስሙ የመንባብ ክፍል እንባቆም 3:2 ትንቢተ ዳንኤል ምዕራፍ 5 ከአንድ እስከ 8 ህዝቤ ሆይ አስተውል ምንድነው የጎዳን አንድ ዜጋ ሆነን ምንድነው የሚያባላን ምድራችን ሰፊ ናት ፍጹም አጠበንም እኛኮ አንድ ነን ክልል ቢኖረን ወንድም ወንድሙ ላይ እንዴት ሰይፍ ይስላል ተዋልዶ የኖሩ ምን ያፈናቅላል ሰላምና ፍቅር ከኛ ዘንድ ይራቀው ተከልክለን ሳይሆን እንቢ ስላል ነው ቃሉ እንደሚለን እግዚአብሔርን ፍሩ ንጉስን አክብሩ በጸሎትም ጽኑ ቃሉንም ተማሩ ለእግዚአብሔር ስንታዘዝ ምድሪቱ ታርፋለች የጎደለን ፍቅር ሞልታ ትርፋለች የጥላቻን እሳት ሁሉ ጊዜ እናጥፋ በቋንቋና በዘር መባደን ይቅርብን ከቶ አንከፋፋ ጥበብ ማስተዋልን እግዚአብሔር ይስጠን ምንም ሳይጎልብን ጥላቻ አይውዳን ኢትዮጵያ ትቅደም ብለን ዘምረናል የማደግ መሻቱ ውስጣችን ይጮሃል ምኞት እንዲፈጸም በርትተን እንስራ ጸሎት አይቋረጥ እግዚአብሔር እንዲራራ መከባበር ፍቅር ዕውቀት ጌታ ይስጠን እግዚአብሔርን መፍራት ነው ከችግር የሚያወጣን በእግዚአብሔር ፍቅር ልባችን ሲሞላ ሁሌ ጉልበታም ነን ክንዳችን አይላላ የእርቅ አምባሳደር በመኖር እንኑር ይሄ ነው እውነተኛው የእግዚአብሔር ፍቅር ሄደን እናስተራርቅ ምረቱን እናውጅ የምስራቹን ቃል ለማድረስ እንዘጋጅ የሰላሙ ወንጌል ለሁሉ እንዲሰበክ በፍቅር አንድ ሆነን ለጌታ እንበርከክ በቄስ ቶለሳ ጉዲና በአዲስ አበባ ስቴዲየም በ2012 ካቀረቡት መልእክት የተወሰደ ነው።